ሰባል ይስላልከኝ አይ የግቱ የድጋፍ ከስከሳ ያስቀናል እስቲ ካንተ ባይብስ ለካሜራችን አሳይን እስቲ ፎቶ ላለ አሳይን ለካሜራችን እንዴ ይሄን አላየውም ምን ኤ 5 ደስ ይላል የሚደገፍ ነው በጣም ማቲያስ ማቲያስ ደርጉ እሺ ያሪዳ እስቲ ምን እናውራ ዛሬ በነበረን ማለት ሶስተኛ ጊዜያችን የቀጣ ስርጭት ፕሮግራም ስንጀምር ቀጣ ስርጭቱ በጣም ያስፈራል የሚል ሁኔታ ነው የነበረን ግን ጭራሽ የበቃለት ኮንሰርት መስሎ እስኪሰማኝ እኔ ስራዬን ወረቀት ጥይ ቁጭ ይላል ምን ተሰማህ በጣም አሪፍ ነው ያው የዳኞችም ደጋፊዎች በጣም በስተዋል አሁን የሆነ እንደውም የሆነ ሶሻል ሚዲያ ላይ ምን አየው አስነዋሪ ተግባር የሚላይጭ እንዴ አስነዋሪ ነገር ምን ተናገርኩ ብዬ ድጋሚ ቪዲዮን ሳየው ምንም አስነዋሪ ነገር አልተናገርኩም አይ ቲንክ ያው እሺ ሌጀንድ ነሽ ትልቅ ነች እና በዛ ሌቭል ውስጥ አይተው ይመስለኛል የተናገሩት እዚህ ደረጃ ሁላ ደርሰናል ነው እንደዚህ ኤክስፔክት አላደረኩም የናንተ ተወዳዳሪነትና የናንተ ጸብ ታውቋል ነው በቀጥታ ይደንቃል ግን ጸብ የለንም ነው ውድድር የግድ ጸብ ይኖራል አይደል አሸናፊ እስኪገኝ ድረስ ማንንም ላለመሸነፍ ይኖራል ኳስ ላይ እኮ ጸበኞች ሆኖ አይደለም አንድ ወድቆ አንደኛው ጠልፎት አንደኛው ተናግሮት የሚሆኑት አይደል አ ግን እሺ አስተማሪ ልጅ ጀስት ያው ከእሺ ብዙ ትምህርት መውሰድ የምችል ልጅ ነኝ እንጂ በዚህ ልክ እሷን እነሱ እንዳሉት መከራከራት አይነት ሰውም አይደለም እንደመምህርም ማለት ሰው አዎ በዚህ አጋጣሚ ስታወራ የጥፋተኝነት ስሜት የተሰማ ይመስለኛል በአንድ በኩል ደግሞ የምትለው ደግሞ ምንም ያጠፋሁት ነገር የለም ይያልክ ነው አንዱን ለይና አጥፍተህ ከሆነ ይቅርታ አላጠፋህ ደግሞ አጥፍቻለሁ ማለት እኮ አይደል ተወዳዳሪ ነኝ ማለት እኮ አንዱን ለይልኝ ተወዳዳሪማ ነኝ ግን እንደ ተወዳዳሪ ወይ እንደ ድንገት የተረዱበት መንገድ ሌላ የሆነባቸው እሺ አስተማሪ መሆን የምትችል ሰው ነው ይችላል ማለት እሺ እቱ አይ እኔ ያኛው ቪዲዮ ደሞ ተደምስሶ ይሄኛው ደሞ በዚህኛው ሳምንት እንዲሄድ ይመስላል ስለዚህ በሳምንት ፓርት 1 ፓርት 2 ያለ እንዲከተል ማለት ነው ነው ይመስላል አቤት ስለዚህ ሰላም ያዙላችሁ ይሄን ደሞ እኔ ይዣለሁ እኔ ያዙላችሁ እንደዚህ እንዳያስኩኝ የሶስቱን ሳምንት ማውራት እንችላለን ተሰማችሁ ነገር በሶስቱ ሳምንት ግን ስናወራ ሰው ኮሜንት እየሰጠው ነው ያነበባችሁት ስልካችሁ ላይ መጣ ያነበባችሁትን ኮሜንት ጨምሮ ሰው ከለትለት እዚህ ፕሮግራም ላይ የሚሰጣቸው አስተያየቶች አሉ እናንተ በግል የሚገጥሟቸው አሉ በሄዳችሁበት ቦታዎች ባይ ዘ ወይ ተመልካች ብቻ አይደለም ከእናንተ ጋር የሚገናኙ ሙያተኞች ከእናንተ ጋር ሲገናኙ የሰጧችሁ ነገርም ካለ ከዛ ውጪ ተወዳዳሪ ልጆቻችሁን እያንዳንዳችሁ የተለያየ ሙዚቀኛ ጋር እየወሰዳችሁ የተለያየ ባለሙያ ጋር ልምድ እንዲወስዱ እያደረጋችሁ ነው ያላችሁት በዛም ሰዓት ላይ የሰማችኋቸው ነገሮች ያያያችሁ መግለጽ የምትፈልጓቸው ነገሮች በተለይ በሶስቱ የቀጥታ ስርጭት ጊዜዎቻችን ላይ ባሉት ላይ እናውራ የሺ ካንቺን ጀምር ልጆችን ባለሙያ ጋር ይዞታል ሌላ አምሮይ ሌላ ነገር ላይ ሆኖ ምን እንደጠየቀኝ ስለዚህ ሷ ታውራና አንቺ ተዘጋጅ አንቺ ተዘጋጃለሽ በጣም አሪፍ ረበለው ዮሪስ አይ ዮሪስ ሳይሆን አክቹሊ እኔ በዚህ አጋጣሚ መናገር የምፈልገው በኮሜንቶች ካየሽ ላልከኝ ባለባበስ ላይ የተቀየሙ ሰዎች ነበሩ በኔ አለባበስና በዚህ አጋጣሚ በጣም ይቅርታ ይሄው ጃኬትም ደርብ ያለው ቲሸርትም አለ ናይስ አንደኛ ይሄ አንደኛው ሌላኛው ኮሜንት ከዛ በመቀጠል ያው እዚህ ውድድር ላይ የሚቀርቡት ተወዳዳሪ ልጆች ኦሬዲ ብቃት ያላቸው ናቸው እኛ ያላቸው ላይ ነገር እየጨመር ነው እንትን ምን ነውና አዲስ ፕሮግራም እንደመሆኑ እዚህ ጋር የሚፈጠረው ነገር እኛ ምን ወያየው ወይም እነሱም አሁን ባለፈው የነሱ ቪዲዮ እንደተለቀቀው አይነት ሌላም ሌላም ነገ ከነጎዳ ደግሞ ሾው የመታየት እድሉ ሲጨምር ተስተታል ሌላ ተጨማሪ ነገሮች እንደዚህ እየተጎለጎሉ እየተቆረጡ መውጣታቸው አይቀርምና በዚህ አጋጣሚ የልጆቹን ቫልዩ እንዳናጣ ለነሱ ማን ምን እንዳለው ማየት የምትችሉበትን እድል የበለጠ ብታስተውሉልን ባይነኝ እኔ በቃ ይሄ ነው ቆንጆ መልክቴ አመሰግናለሁ ከአጋር ሙያተኞች ወይ ካንቺ ጋር ስራ ላይ ካሉ ሰዎች እንደዚህ ብታደርጉ እንደዚህ ቢሆን የተሰጡ አስተያየቶች አሉ ገንቢ የሚሆኑ ማለት ይሄንን ቀጥታ ከሰው ጋር ያያየ መወያየት ስለምንችል ነው ቆንጆ ነገሮች ለልጆቹ ማለት ነው እስከዛ ድረስ ደግሞ የሺ ታውራና እኔ ላስብበት መሰለኝ ይሄን ጥያቄ እሺ እንችላለን
ዘግነኝ እኔ ማለት ያው ዞሮ ዞሮ ወቀሳም ሆነ ሙገሳ ስራ ከሰራህ ነው አዎ ካልሰራህ ሁለቱም ጋር የለህም ትክክል እና እኔም በሆን ወይም ጓደኞቼ ያሬድና ቲጂ ብንወቀስም ብንሞገስም ስራ ስለሰራን ስለሆነ እቤት ከተቀመጥን ማን ምንም አይለንም ሶ ስራ ላይ የወጣ ሰውና አደባባይ ላይ ፊቱን ያሰጣ ሰው ምንም ቢሉት እሺ ነው ማለት ያለበት ይሄንን ነው እኔ የተማርኩት ካለፈው ነገር እውነት ለመናገር እኔንም ተቃውመው የገጠሙኛሉ እሱንም ተቃውመው የገጠሙኛሉ የደገፉኝም አሉ የተቃወሙኝም አሉ ሶ ሁሉም ሰው በቆመበት ጫማ ነው ነገሮችን መለካት የሚችለው ያስባለሁ ሁሉም ሰው ልክ ነው በራሱ መንገድ ሁሉም ሰው ልክ ነው ሶ ጃጅ ማረግ ወይ መፍረድ በጣም ስለሚከብደኝ እንዲያ ነው እንዲለው ማለት አልፈልግም ዋን ቲንግ ወይም ደግሞ በጣም ይልቅ ጥሩ ነገር ብዬ የማስበው ይሄ ሾው የመጀመሪያው ሲዝን ነው ገና ብዙ አልሄደም ገና የመጀመሪያው አዎ ልጆች ራሱ ተመርጠው የመጡት ተመርጠው አይደለም እንዲሁ ዝም ብለው በትውቅ እዚሁ ግቢ ውስጥ ዋልታ ውስጥ የሚሰሩ ሰዎች ከየቦታው ለቅመው ያመጧቸው ናቸው እንጂ ኦዲሽን እንኳን ተሰርቶ አልመጡምና በጣም ጎበዝ ጎበዝ ልጆች መኖራቸው የሾው ፎርማት በጣም አሪፍ መሆኑ አድዋዎች ደግሞ በጣም ኮሚትድ ሆነው የሚሰሩና በደንብ ሻይን የሚያረጉ መሆናቸው አንተ ደግሞ እዚህ ጋር መቆምህ የበለጠ ነገሩን አሪፍ እንዲሆን አደረገው እኛንም ጨምሮ እና ያ በዚህ በአጭር ጊዜ ይሄን ያህል ሾው በደንብ ሰው ልብ ውስጥ መቀመጥ ከቻለ ብዙ ሲዝኖች በሄድን ቁጥር የበለጠ ጥሩ ስራ መስራት እንችላለን የሚወዱን ይሄንን ፕሮግራም የሚከታተሉን ደግሞ በተለይ ድምጽ ሲሰጡ ምንም ባያዝ ባይሆኑ ሙዚቃን በትክክል አዳምጠው አሪፍ ነው ብለው ቀልባቸው የገዛቸውን ቢመርጡ ምክንያቱም ድምጾ የነሱ ነው ከዚህ ዙር በኋላ እኛ ሐሳብ ከመስጠት ውጪ ዛሬ ለምሳሌ የሚወድቀው ሰው ምንም እኛ በሰጠነው ድምጽ አይደለም ተመልካች በሰጠው ነው ሶ ፈራጅ ናችሁ ዳኞች ናችሁ ተመልካቾች የእናንተ ድል ነው ሶ ለኢትዮጵያ ሙዚቃ ኢንዱስትሪ የሚጠቅመውን ሰው በትክክል ብትመርጡ ብዬ ለማሳሰብ እፈልጋለሁ ይሄው ነው እንግዲህ በጣም አመሰግናለሁ የሱ